እናል የአባቶቻችን ታሪክ አላል እንዳይመስል ለምሳሌ ያው እኔ ወጫው ተካሳ ታሪኩ ይሄ ወካው አድዋ ምናምን ካሻ አልዋት ባባቶ አይምሰል ምን ይሰራል ሄሮ ፖስ ፖኬት ዚሮ ገጥሙን ተውባክ በገጥማ አትምጣባጭ አችላቸው ጭራሽ ብቻ ቻፕቱ ካንሳ ፓራጉት የህዝብ ኢትዮጵያ ዳባቶል እኛ አሺ ገንዘብ የሚሆን ታሪክ ልንገር ዋይ የሰፈር የድሮ ሰፈራችን አንድ አጎት ነበር ደብተራ ነው ደብተሩ ደብተራ መደብም አይደለም ደብተርም አይደለም ደብተራም አይደለም ደብተራ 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 ማለት አዋቂ ጥበበኛ ማለት ኦኬ ጋፓይ a man who is wisdom የፈለከው ብሎ ዋናው መግባቱ እናል ያ ጉቴ ብዙ መድኃኒቶች ነበሩት ይሄ ጥበብ ጸመሰውር ጸውቀት ያ እስቲ ባዛ እስቲ ሃ እስ ወት ነው ያታለ ሁንጭ ብሎ ነው አመጣሽ ያታለ ይሁን አንድ ጊዜ ወንድሜ ኦቃት እንዲገለጥለት ብሎ አብሽዋ ተጥቶ ኦቨርዶዝ ሆኖበት ነው መሰለኝ ጫለለ አዎ ኮፓሳ ማለት ነው ምን ኮፓሳ አበደ እንጂ ይኸው ሰማይ ሰማይ ያየ ኮከብ የቆጠረ ከቤት ይወጣ ይኸው ስንት አመት እስከዛሬ አልተመለሰ ምን እሱን ተውና አሁን ጸመሰውር ስለሚባለው ላውራ አሱን ከወሰድክ ተሰወራል ማለት እንዴት እንዴት ላስረዳ በቃ ከፊቴ ጠፈት ጠፈት ለምን ተፋላ አትጥፋ ወይኔ ዩ መርቃኔ ሳጠጣ ሰበረውኩ ኖ ሉክ ዲሳፒር አይ ጋት ዩ ማን being invisible በቃ የፈለከውን በል ዋናው እንኳን ገባ ኦኬ እንዴት ነው ምን ተካመው ታዚ በቃ እሱን ተጠቀማለ ተሰወራል ከዛ ቃል ወደ ባንክ ቤት መግባት ha you are right yeah invisible hast ha i mean ስውር ሰራፋ wow ለክ እንደምን ይስተ ማለት ነው የጉዳገ እስቲ እንከናል ተዋል የኋላ ታሪካቸው ሊገልጽ የሚችለው ማን ለምን ራሳችንን መግለጽ እንዳንችል አድርገው እንደቀረጹን ታውቃላችሁ ጋሼ ምናልባት ባህላችን ሊሆን ይችላል ድድብናችን ነው ማለቴ ኋላ ቀርነታችን አይ ጋሼ ትምርት ስላልተማርን መምጫችንን እንዳናቅና መሄጃችንን እንድንስት የራሳቸውን ታሪክ አጣፍተው ስላጎረሱ ነው ያው አንከ እኔ አውቀዋለሁ አይ አንተ ተው ሳይጠየቁ የሚያወሩ ሳይፈልጉ የሚፈልጉ እንዲሁም ሳይኖራቸው ከሚሰጡ ማህበረሰብ ውስጥ ስላደክ ብዙውን ታሪክ ሳልጠይቅ ነገርህን ጨርሳ what do you mean እንዴ 6 ሚሊዮን ዶላር እንደሰረቅ ስለነገርከን አይደል ያወቅነው አፋፋ ሲምበል ኢንቨልፓ ታድርክ ወራ ትልቅ መጅኑን አንተ ነሽ በሰው ጉዳይ ጥልቅ የምትለው ሀ በቃ ሲምበሉ ሁሉንም ተውና በቃ የጀመርነውን እንጨርስ አባባ እስቲ አንቺ ጀምሪልኝ ጋሼ እኔ ያለ 10 ዓመታት አረብ ሀገር ውስጥ ሰራ ነው የቆየው ያመንኳት እንደ ልጇ ታየኝ የነበረው አሰሪ በስተመጨረሻ ባዶ እጄን ሰደደች ስለዚህ አባባ ያንቺ ተፋሪ ምንድነው? የምነትሽ ልክ ነው ጋሽ እኔ ማለቃትን ብሬን በልታለቃ አረ ጋሽ
አሁን እቺ ልጅ ምን ቀራት? ምንስ ተስፋለ? እኔ ቦል ያቺን አረ ካስራ ምናምንኛ ፎቅ አንቄ ይዤ እንጦርቆስ ነበር ይዣት ማውጥ። አው ዳይቭ አንተ ይሄ ቀልድ አይደለም። ስንቶቹ ገንዘባቸውን አይደለም ህይወታቸው ገብረው ከመጡበት ሀገር ጥለሽ መምጣትሽ ባልህሊና መሆንሽን ያረጋግጣል። ሁሉም ነገር እኮ ለበጎ ነው። ዋናው ነገር ተርፈሽ ለሀገርሽ መብቃትሽ ነው። እሺ አባዬ ልክ ነው። ከዚህ በኋላ ሰውም በብዙ አትለይ። እውነት ነው። ማንንም እንዳታይ ራስሽንም ቢሆን ወላ ባንክ ቤትም ቢሆን ገንዘብሽን እንኳን ስታስቀምጪ ጓሮ ትሄጂና ዞር ብለሻይተሽ ቆፈር ቆፈር አድርገሽ መጣ። ለእስክርቢቶ ማያምንን ባንክ ታምኛለሽ? ዝም ባንክ ተጠንቀሽ ብቻ ስሪ። ቀሪውን ፈጣሪ ይጠብቅሻል። ለሞም ገንዘብሽ አስተሳሰብሽ እንጂ ወረቀቱ አይደለም። ወረቀቱን እንጂ አስተሳሰብሽን እስካሰረቁሽ ድረስ ሁሌም ሀብታም ነሽ። አረ ጋሺ ከዚህ በኋላ የኛ ጭንቅላት ገንዘብ ይሆናል። እስቲ ስለ ሰው ታሪክ ማውቃት እንደተ ስለ ራስ አውራ ቡኮ የጉዳገ ባለሱክ ወይ አስካለ አጀናቲ ባለሱክ ደሞ አትበይ ፍቃዱ ነኝ እኮ ፍቄ ወይ ፍቃዱ በይ ፍቄ ብቻን ችግር የለውም እሺ እስቲ ፍቄ በይ ወይ እኔ ፎንቄ አጂ ስትቂ ራሱ አፍሽ ደራሱ ፍቄ ስቲ ደስ ይላል በጣም ፍቄ ስቲ ልቤ ፎቄ ምን ታያለሽ ምን ድቡልቡሉ ማስቲካ ድቡልቡሉ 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 ማስቲካ ነው እዚህ ተፈር እኮ አይናገሩም እኮ እሺ ደሞ የሚባል መጣ እንዴ እንደዚህ አይደለም ድሮ 55 ሳንቲም የምንገዛው ማስቲካ እዴ እሱ ማስቲካ ራሱ አይደለም 5 ሳንቲም ከጠፋ ዘመን አለው እንዴ አረ በእናትሽ ከውጪ ነው እንዴ መጣሽው አዎ 10 አመት ውጪ ነበር አረ እባክሽ እሺ አዎ እናቴ ታዲያ ምን ይሻለኛል አረ ምን ማይደቆ ያጂ ጠብቂ ይሄ በኔ ግብዣ ነው። ይሄ አጆሸ ከድቡልቡሉ ወደ ትሪደንትሉ። እሺ። በደንባኝቲው? እሺ። ከደማኝቲው? ምን ማይሆን? አይዞ። እንደውም አልጥለው። ትይዩ ውስጥ አሳድረውና ነገ ማኝከዋል። ወይ ታው ጮማ ከመስክ ደያኝቲው? ቻው ባለ ሱቅ። አይ ባለ ባለ ሱቅማ በይኝ እንደ ፍቄ በይኝ እንደ። ቻው ፍቄ። እሺ የኔ ፎንቄ። ያንሽ ከለሩ ራሱ ደስ ይላል። ቀስተ ደመና ነው ምንሽ ከዚህ በኋላ? የጉዳገ እድሜያችን 70 ነው ቢበዛም 80 ይህም ኑሮ ሆኖ ጧት ማታ ፍልሚያ አንዱ ካንዱ ጥዋ ጥቃት ይቀመሰ በየደጃፉ ላይ ምሽግ እየማሰ ጦር እንደ ቄጤማ እየነሰነሰ መንደሩን ሸንሽኖ ባጋ ምሾህ ቅጥር ወገን ያስለየ ባሳለፈን ቁጥር ጤናችን ሲሸረፍ ቀናችን ሲዘረፍ የትሸሽተን እንትረፍ የትገብተን እንትረፍ በዶፍ ዝናብ አገር ለጤዛ ተዋድቀን ሰላም እንደራባት ደስታ እንደናፈቀን ትግላችን ሰልፋችን ያከተማል አንድቀን ልክ እኮ ነው ባክህ ማን ነበር ስሙን ያልከኝ ገጣሚው በእውቀቱ ስዩም ይባላል ጋሽ ይገርም ጣም ስሜትን የሚስብና እንደው እርካታን የሚያግስ የጥንቱ ትውልድ በይቅርታ ልብ የኖረ ስለነበረ ከክፋት ይልቅ ሰላሙ ይበዛ ነው ያውኑ ትልድ ግን ለጥፋቱ ከይቅርታ ይልቅ ምክንያት ፈላጊ ሆኖ ከሰላሙ ጥላቻ ይቀድማል ጋሽ እንዳንሆን እንደማን ተቀይሮ እኮ ነው መምጫው የጠፋበት ትልድ መድረሻው እኮ ለጥፋ አንተ ግን መክሊትን ሳታገኝ አትቀርም ጥበብ ጥበብ ብለሃል ልክ ነህ ጋሽ ያው እግዚአብሔር ከፈቀደልኝ ይሄ እኔም አንድ መጽሐፍ ለማሳተም ፍላጎት አለኝ። እኔም ደግሞ በእውነቱ ላንተ የማሳተሚያ የመክፈል ሐሳብ አለኝ። አመሰግናለሁ ጋሽ በጣም ምንም አይደለም ምንም አይደለም። በጣም ነው ደስ ያለኝ። ደስ ይላል። በርታልኝ። የጉዳገ በሉንጂ
ካገኘ ባክሽ ዛሬ ደሞ ከደሞ ዘራሃ ወደ ደሞ ዘፍቀ ተሸጋገርሽልኝ ይሆነ ነገር ማ ተገይቷል ባክሽ አላህ ፍቃድ ሳይገኝ ይቀር በደም ማላ ነው እንዴት ማገኘሽው ኢንሻአላህ ዋናው መገኘቱ ነው እሱስ ፍቅርሽ ግን ማን ነው ስቄ ፍቅር በፌስቡክ ነው ወይስ እንዴት ነው ባካ እዚሁ ሰፈር ሰጠኝ ፍቃዱ ባለሱቁ እኮ ነው ወይ ይሄ ፍቃዱ ባለሱቁ ምን ነው ችግር አለ አይ ምንም ችግር የለም ኮንግራቹሌሽን አብራንጁሌሽ የጉድ አገር ይምሪ አሁን ማን ዘመሻሉን አንቀር መሰይ አልገባኝም ጋሺ አንተንም የቅዱ አካል አርገዋል አረ ደስ አለኝ ማማሻኑን አንቀር ማለት እኮ ነው በማን በኩል አረ ተረጭሪ ብዬ አቺ አበባነሽ ምናምን ትባለው አያቺ ማለት እድሮ ቃ ምናምን ጠይቀኝ ጉጉሉ ማስቲካ ሶስ ቀዳዳ ምላጭ ናሴ ሌዘር ምላጭ ምናምን ትራ ፍቄ አንተ ያቄል ጠይቀ አይ ጠይቀኝ ምን ነው አያዝሪ ወይ ጥያቄ ዛሬ ቤተክርስቲያን ሄደን ነው እንደመጣው አረ እኔ በጠዋቱ ነው ወደ ስራ ወጣሁት ካልጋስ ተነሳ በቀኛው ላይ ብለን የተነሳው አረ በእናትህ አላ ምንድነው ጥሽ ተጠራጠርኩ መሰለኝ አው ምንድነው እምኑ እንግሊዝ ሀገር ኖራን የመጣው አረ ባክህ እንግሊዝ ሀገር እንጂ እስቲ ወይኔ ጉዴ ይኸውልህ ፍቅሬ ወይ ለአስር አመት የሰራችበትን ፓውንድ ይዛ ነው የመጣችው ፓውንድ ስንት ነው 80000 ፓውንድ 80000 ፓውንድ ባንክ አስቀምጧል ቻልተመለሰው እና ቴድሪሽ 80000 ከፓውንድና ከዶላር የቱ ነው የሚበልጠው ፍቅሬ አንቺ አለማችን ላይ እኮ ትልቁ ገንዘብ እኮ ፓውንድ ነው ፓውንድ ያለ አይ ጠጥር ያለው እኮ ጠጥር ያለው እና ቴቱ ጠጥር ያለው እንጂ ፓውንድ ይዛ መጣች ደሙ ይኸውልህ ፍቅሬ አ እድለኛ ነው ልጅቷ ምንም ያንተ ነገር ድንግል ድንግናት እንዳጣለ አረ ይሄን ባክ እንደ ዶላርና ድንግል ይከራጥልኝ እንጂ ፋውንዲና ድንግል ይከራጥልኝ ሃሎ አ ፋውንዲ ስንት ዋለ አ የጉድ አገር